ሰላም ውድ ተመልካቾች ዛሬ ማሳያችሁ የሻወርማ አሰራር ይሆናል። እዚህ ጋር አራት ስጋ አለን። ስላይስ ከትፋለሁ። ስላይስ ከከተፍኩ በኋላ ወደ አዘጋጀሁት ሳህን እጨምራለሁ። እናም ከዛው በመቀጠል እዚህ ጋር ማዋሃዳቸው ውህዶችን አዘጋጅቻለሁ። ሽንኩርት አለኝ፣ ወይን፣ ጨው፣ ነጭ ሽንኩርት ፓውደር፣ ከሞን ፓውደር፣ ሲናሞን ፓውደር እና ሚክስ ባህራት፣ ዘይት እና ዮጋርት እርጎ አለኝ። እናም እዚህ ጋር ስላይስ የተከተፈ ሁለት ሽንኩርት፣ ወይን አንድ ሻይ ማንኪያ፣ ነጭ ሽንኩርት አንድ ሻይ ማንኪያ፣ ከሞን አንድ ሻይ ማንኪያ፣ ጨው አንድ ሻይ ማንኪያ፣ የተደባለቀ ስፓይሲ አንድ ሻይ ማንኪያ፣ ሲናሞን ፓውደር አንድ ሻይ ማንኪያ፣ ዘይት 3 ማንኪያ፣ እርጎ 3 ማንኪያ አንድ ላይ እንደባለቃለን። በደንብ አድርገን ነው የምንደባልቀው። ስጋውና ቅመማ ቅመሙ አንድ ላይ እንዲዋሃድ። እናም አሁን ሚክስ አድርገን ጨርሰናል። ፍሪጅን ከታለን ለ2 ሰዓት። አሁን እዚህ ጋር መጥበሻዬን አሙቄያለሁ። ምንም አይነት ነገር አልጨምርበትም። የተዘጋጀ ነው። ማብሰል ብቻ ነው ከኔ የሚጠበቀው። በየ5 ደቂቃ እየከፈትኩ አማስለዋለሁ። እሳት ብዙም ሳይበዛ ነው የምከፍተው፣ በስሱ። ሀያ ደቂቃ ያክል ይፈጃል የሚበስልበት ሰዓት። ውሃዬን እየጨረሰ ነው አሁን። ሚክስ እየበሰለልኝ ነው። ስጋ ይበስላል። አሁን በመብሰል ላይ ነው። እሳት እየቀነስኩ ነው የሚሄደው፣ ምክንያቱም ውሃው ካለቀ ስጋው ሊደርቅብኝ ይችላል። አይታኝክም። ሶፍት ነው የምፈልገው። እሳት እየቀነስኩ ነው ቮሊዩም። ጨርሻለሁ። እዚህ ጋር ደግሞ ማዘጋጀው የሰላጣ አይነት አለኝ። ቲማቲም ስላይስ የተከተፈ፣ አንድ ነጭ ሽንኩርት፣ አንድ እና ኮራንደር፣ የድንብላል ቅጠል፣ ቢኬሊ፣ ኩከምበር፣ ዝኩኒ፣ ስማክ ፓውደር፣ ከዛም በመቀጠል ዘይት ትንሽ ላው ላይ እንሰንሳለን። ትንሽ ጨው እንሰንስበታለን። አንድ ላይ እናዋህዳለን፣ እንደባልቀዋለን። ሚክስ ሰላጣዬ ሬዲ ሆኗል። አሁን ያዘጋጀነውን ስጋችን ወደ ሳህን እናደርጋለን። ስጋችንን ካደረግን በኋላ እዚህ ጋር ያዘጋጀነው ሰላጣ አለ። ዙሪያውን ሰላጣውን እናስቀምጣለን።
ስጋዬን ጨርሻለሁ። እስከ ሰላጣው ለስጋ የሚሆነውን ሶስ አዘጋጃለሁ። ሐሙስ ይቀረኛል። 2 ማንኪያ እርጎ፣ ተሂኒያ 2 ማንኪያ እንጨምርበታለን። ሐሙስ 2 ማንኪያ፣ ሎሚ ላይ እንጨምቃለን። ግማሽ ሎሚ፣ ጨው ትንሽዬ፣ አንድ ላይ እንደባልቃለን። የሻወርማ ሶስ አዘጋጅቻለሁ። አሁን ሻወርማችን ወደ መስራት እንሄዳለን። ስጋችን ሬዲ ነው፣ ሶሱ ሬዲ ነው። የሻወርማ ኩስ እናመጣለን። ዳቦ የትኛውም፣ እኔ በቶርቲላ ነው የምሰራው። ከስጋውም ከሰላጣውም አንድ ላይ ነው የምደባልቀው። ግማሽ ስጋ ግማሽ ሰላጣውን ሻወርማዬን ጠቀልለዋለሁ። ሻወርማዬ ይሄን ይመስላል። በጣም ጣፋጭ ነው። እናንተም ሞክሩት። ይሄን ይመስላል የኔ ሻወርማ የስጋ። ስለተከታተላችሁኝ አመሰግናለሁ። ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ እንዳትረሱ። አመሰግናለሁ።